የጠላ ሴራ ዛሬ ፈረሰ። ላንተ የተዘጋጀ ወደ ጠላ ዞሯል። ስንት ልጆች ወለድሽ? ቁሚ። ይሄ ማጸን ልጅ አላመጣ? አልወለድሽም? ግን ምንድነው? ወርዶብኝ ያቃል። ወርዶብኝ ያቃል። አላገባውም ግን ወርዶብኝ። ከየት የመጣ ነው የወረደው? I don't know. አለ እግዚአብሔር እዚህ ቤት? ይሄ ማጸን ልጅ ይዞ መጥቶ ያውቃል ወይ? ያውቃል። አዎ ከሱ ጋር ተላይተን ነበር። ተላይተናል። አለ እግዚአብሔር እዚህ ቤት? አለ። መዋሸት ይቻላል? አይቻልም። አላገባው አይደል ያልሽ? ለምን ተዋሻለሽ ታዲያ? ተላይ ነገስታትን የሚጠራ የሞተን የሚያስነሳ ግሩም መንፈስ እዚህ ቤት ይፈሳል። አሜን። ምን ነው? አሜን በተለይ። በጣም ቆንጆ ነሽ። ሰው ሁሉ ሲያይሽ መልከ መልካም ነሽ። ልክ ባልሆነ ቁስለትና ጠባሳዎች ያሉ ሊድኑ የማይችሉ ስታስቢያቸው የሚያንገበግቡሽ ታሪክ ያለሽ ሴት ነሽ። እነት ነው የኔ ነው ያልሻቸው ሰዎች ሁሉ ጀርባ የሰጡብሽ በጣም ልብሽ በሐዘን የተሞላበት ጊዜ ላይ ነው ያለሽው። እነት ነው። አልሰማውሽም? እነት ነው። ቤት የፈረሰብሽ በአንድ ወቅት ትዳር ያመለጠሽ ሴት እንደሆንሽ ነው ማየው። አንቺ ግን እንዳላገባሽ ነው ያወራሽው። የፈረሰ ቤት ስላለ ነው ጌታዬ ጠይቂ ያለኝ። የፈረሰውን ቤት ስታስቢ ሁሌ ልብሽ ውስጥ ጎዶሎ ማንነት ይሰማሻል። ተስፋ እንደሌለው፣ ህይወት እንደማይቀጥል የእርግማን መዓት አንቺ ላይ ፈሶ እንዲህ አይነት በተረገመ ህይወት ውስጥ እንዳለ ነው ሁል ጊዜ የሚሰማሽ። እያሱ የሚባል ሰው እዚህ ቤት አለ? እያሱ የሚባል ሰው ታውቂያለሽ? አውቀዋለሁ። ማን ነው እሱ? የአጎቴ ልጅ ነው። የት ነው ያለው? አዲስ አበባ ነው። በራሱ ነው? በጌታ ነው? በጌታ ሆኗል። ግን እንዲህና እንዲህ ነው። አሁን አላውቅም። ካቶሊክ ነበር ካቶሊክ ነበር። አሁን በጌታ ሆኗል። ሆኗል ግን እንዴ በደንብ ታይ ዲቴል ጆሹዋን ታቀዋለሽ? ኢያሱን በደንብ ታቀዋለሽ? አሁን ልቀራረብ። ምን አዲስ አበባ ከገባው አትቀራረብ። እሱም ያለው አዲስ አበባ ነው ግን አትቀራረብ። አሁን ልቀራረብ። እግዚአብሔር እንደዚህ ያለኝ በሱ ምክንያት ዘር ውስጥ ሁሉ ሊገባ ያለ ሐዘን ተከለከለ። አሜን። ተው አሜን በሉኝ። አሜን። ጆሹዋ አግብቷል? አግብቷል? አግብቷል። አሁንም ከሚስቱ ጋር ነው? እያሱ አይደል ያልሽ? እያሱ? አዎ ከሚስቱ ጋር ነው። እሱን አላውቅም ግን እንዳገባ ሁለት ልጅ እንዳለው አውቃለሁ። ዝምድናችን እንዳለ ሆኖ ተራርቀናል። የአጎት ልጅ ነው የፋዘር ወንድም። ባልሽ አለ አሁን? የለም አዲስ እንትን ነው አዳማ ነው። አትደዋወሉ? ቆመ? አዎ ሽሽት ነው ወደዚህ መጣሽ? አይ መጀመሪያም እዚህ ነው ተገናኘ ነው። እዚህ ነው ተገናኘ ነው መጀመሪያ። ከዛ ወደዛ ሄደ? እሱ ሄደ። እኔ እኮ አንዳንዴ ማለት የሰማይ አምላክ እውነት አይን የፈጠረ እግዚአብሔር መንፈሳዊውን ዓለም መታዩበት አይን ይስጣችሁ። ነቢይ ለመሆን አይደለም። አይኗንም በከፈተላት ጊዜ ይላል አይደል ሚለው አይኗን በቃ አይኗ እኮ ያያል። እያየች ነው ልጇን የጣለችው፣ ግን ምኗን ከፈተላት ነው ሚለው። እግዚአብሔር የውስጥ አይኖቻችሁን ይክፈትላችሁ ለመለየት ትክክለኛ ህይወት ለመኖር
በትክክለኛ መንገድ ውስጥ ገብቶ እግዚአብሔር በሰጠ ዘመን እግዚአብሔርን አስከብሮ ለማለፍ እግዚአብሔር የልቦናችሁን አይኖች ያብራላችሁ። የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ አረሚላ አያችሁ አይኒ ሲበራ ዕውቀት ነው የሚመጣው። እግዚአብሔር አይኖቻችሁን ይክፈት። ልክ ይሄ ትዳር ሲበላሽ ብዙ ነገርሽ ተበላሽ። ከዚያም በኋላ ህይወት የሙከራ ሆነብሽ። ቴስት ልረጋጋ ነው ስትይ ቴስት ያደረጉ ሙከራ ያደርጉና ጀርባ ይሰጣሉ። እነት ነው ልጅ በደም ባውሪኝ እነት ነው አይመጡም አይደለም በተርታ ነው የሚሰለፉት። እነት ነው ከዛ ሁለት ሳምንት አንድ ወር አንድ ሳምንት ከዚያቻው ዘበረከረከረከረክ ያለ ህይወት። እነት ነው የአባቶች ያምላክ እግዚአብሔር እንደዚህ ያለኝ ልጅ ሆይ ፈቃድሽን ለፈቃድ ያስከሽ። የኔ ፈቃድ ባለበት ማረፊያ አርጊ መኖሪያ አርጊ። አሁን እየቋጠንሽ ነው ያለሽ የማምለጫ ያህል እነት ነው በቀል ያህል እነት ነው በቀል እግዚአብሔር ነው። በሚስጥር ነው ያወራሁት አማርኛ ውስን ስለሆነ የኛ አማርኛ። ስለዚህ ከእግዚአብሔር ፈቃድ ይልቅ አሁን ፈቃድ ለመፈጸም ሩጫ ላይ ነሽ ያለሽው። እነት ነው እና ለመበቀል ሰራሁላት ሰራሁላት ለማለት ለከና እነት ነው እሰራላታለሁ አትበሉ። እሰራላታለሁም አትበሉ። ፈቃድን አሞኛል አሳብህን ተሸነፍኩብህ ተነሳልኝ ነው እንጂ የእልህ ሩጫ የእልህ እንቅስቃሴ እማን ወጣበት ወጥመድ ውስጥ ነው የሚከተን። አሁን በህይወትሽ ውስጥ ጸሎት ከጠፋ ቆይቶ አንደኛ ሁለተኛ አካሄዶችሽ በሙሉ እልህ የተሞላበት ነው። እልየተሞላበት ለከና እነት ነው ይሁን ከዳዳ በታገኝ እዚያ ከዳዳውስ በትገብ እንኳን እግዚአብሔር እንዲታይበት ሳይሆን ለማለት ለከና እረፊ አደጋ ለፊትሽ ሰይጣን ሽባ አርጎ አልጋ ላይ ሊጥልሽ ነው። እመም አለ እግሮችሽ ላይ ለከ ነው እዚህ ዝች ጋር እቺ ያለች አረጅ ጎበጥ ያለችው ያመኛለሁ። ስሙኝ እዚች ጋር ከዚህ አንስቶ እስከ መሃል እግርሽ ድረስ ያመኛል ያማታል። ወይ ምን ሆነች ተብሎ ሰው ሁሉ አልጋ ላይ ወድቃ ከንፈር እየመጠጠ እንድትወጣ እንዲወጣ ሊያደርግ እየሄደች ያለችበት የእግዚአብሔር ሐሳብ የሌለበት አካሄድ አለ። ረፊ ሞት ይሻላል እኮ አንተ ኖሮ ከ አደጋ አለ እግዚአብሔር ሊቀጣት ነው እቺን ሴት። ረፊ ብሎት እዚህ አደባባይ ላይ የማላወራው እግዚአብሔር እኮ ባለ ውለታሽ ነው። ገበና ደባቂ አይደል እግዚአብሔር? አው ከእግዚአብሔር ጋር መጣላት ሞት አለበት። እኔ ቆንጆ ሽባ ልትሆን ነው አልጋ ላይ ሰይጣን እንዲጥላት ነው። እልህ ያለበትን መንገድ ነው ይየርሻልሽ። እልህ ያለበት መንገድ ይችላል። ጸሎት ሁሉ ተተሻል። በደም ልክ ሲነጋል ትነሻለሽ ትሮጫለሽ። ይነጋል ትነሻለሽ ትበያለሽ ልብስ ተቀይረሽ ትሮጫለሽ። ለከናው
please برام نگاری. آو. اگزی آبر کی واتش که وقت آب و یتوان. اگزی آبر بیت نیای درلم لسوا. اند گرو بیتونوال. اگزی آبر کند زیالنی. بیت نیالوون. فکادیشین سچین. آبات لوونش. سراشن نیل سرا. لمس رات اتروجی. تی نیت. تی. تی بلوت. يا يا لغزيابر يا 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 لغزيابر يا يا البلوت يا زي سياغنيات تملش ود اغزيابر بويا تملش يما بزو ادل ستوشال جيتا لكنو لكنو لم تعلق شارش بيت امرونيال ايه يا الله يساك المالات عطيات عدل ايه يا الله تبارك يا الله مالات نور عدل ايه يا الله يقنع اللي شعر اكزيابر تداري ست شعر من نور عدل بشتاين نقل يواتوستي الله يتطابق عند كانسر يا الله تاريك ميابلا زمن ميبلا كاكزيابر قار يميات عالك بشتاين نقل عندنا كذا نفسات جن وستكو سكات جن بتشار اللهم بدأ وهم تجازو هات يا تبى مبال نفسك أخيار كارت تطال الله جيوت أخيار كارت تطال أنا جيوت وأخيار كارت تطال توني هلا اللهم بكا فيلوش بقولوا نعكر كمان بدل نفس هم التايم تا أرا جيوتش هم التايم تا كذيب ولا ملي متى أرا مي متى كبار نعكر الله وردي كذي جمروا على غير محل تيا قاتلنا عندنا نجزي عند غير ما انساتوا لي اكتشال ارا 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 لبوني ادن ادن اكو نميلو مصحف قدس دنگت من يلان كبار نو انت تشار جيتا كني غير عند صلو تنصلي وجي كفقادش تاي مونيو ني لا تلا اغزابير ني كونجو تاي يانشي بقال يتم ما يدرسم يتم ما تيجم جيتا يتم ما نيدمو بنبكان تنقول لا رغبن غرغوان لماس يتم ما نيدم ما نيدم لا اغزابير متو جغننات فرد لي مالت لا اغزابير متو اسوا غن يزا نو يروطاچ ياللچو ما يزا لا بقال مات نغر الله ما لا وراو كني غار عند صلوت انصلي جيتا هوي بيست جيتا هوي اسك زاري درس اسك زاري درس بفقاري متچالو بفقاري متچالو كزي بوالا كن كزي بوالا زاري سلتناغركاي زاري سلتناغركاي اباتي اباتي اقم اندليله اقم اندليله قلبت اندليله قلبت اندليله اقوال اقوال لبين ملس لبين ملس بهوتي لاي بهوتي لاي بزمني لاي بزمني لاي تلانتنا تلانتنا يهونهون يهونهون يغل نغرين يغل نغرين انت ايتهوال انت ايتهوال اندايدغم اندايدغم انت غار انت غار بمسمامات بمسمامات بكو نغر بكو نغر سلام يالبتن سلام يالبتن ايزند ايزند لبين قير لبين قير اكايدين قير اكايدين اني يالكوت سايحون اني يالكوت سايحون انت يالكو أنت يالكو أنت يالكو بفقادي لاي بفقادي لاي بزمني لاي بزمني لاي بسميتي لاي بسميتي لاي باكايدوچي لاي باكايدوچي فقجي لالو فقجي لالو يفصملني يفصملني مهرات مهرات بهوتي لاي بهوتي لاي أهون يبسا يبسا آمين آمين كبرت سطالا جبجب تكست مدرك تچالش يبالشين سلك تاوكي يالش كتدواولم قيتنا لك موكرال كتدواولم بتعم قيتنا لك سنت عمت سوست عمت يالفال كوغن سلكون تاكير اك اللو عالك اجر مار سونا لك بيتون تاكير نازري تاك اللو يتصبرون تاكير اك اللو يتصفرن دالم تاكير اك اللو يتمسرا بيتون لمسارا تاكير سونا لك يتمسرم سونا سزي كميسارا بك ايرو اللو رزاك رزايد كن بيت سبون تاكل اقالو سلازي سلكو لاي تيكس تارغيلت من بيي ابرن بنبرن كيزي تيالف يتف
የተፈጠሩ ብዙ ነገሮች አሉ። እኔም ያጠፋሁት አንተም ያጠፋው አንተም በደላል እኔም በድያለሁ። እግዚአብሔር የኔንም ዘመን እንዲፈታ ያንተንም ዘመን እንዲፈታ ጸልይላለሁ። በጣም ነው የሚስምጥስተኝ። ሁሌም ስለሳላለፈው ነገር ያሰብኩ ነው ራሴ የምጎዳው። አቤት ስላለፈው ነገር አስባለሁ ሁሌም ከሱ ጋር በነበረኝ ጊዜ አልሰማውሽ ከሱ ጋር በነበረኝ ጊዜ ያሳለፍነው ህይወት በጣም ይቆጨኛል። ከሱ ጋር ከተለያየሁ በኋላ ለአንድ አመት ኖርኩኝ። ከዛ በኋላ ንግዴንም ሁሉንም ዘጋጋሁኝ። ጥሩ እንትን ላይ አይደለም። ጥሩ እንተውቃለን ለኔ ደግሽኛ። አሁን ጥሩ ነገር ላይ ሁኚያ። እሺ ጥሩ ነገር ላይ ሁኚ ብሏት ጨምሩላት በጌታ። አረ በጌታ ጨምሩላት። እዚህ ሲያገኛት ሸር ጌታ ይህ ድምፅ ካንተ ዘንድ እንደመጣ ዘመኗን እንዲፈታ የተበለሻሹ ነገሮች እንደተበለሻሹ ላይቀጥሉ ቤት መጣለን እንዴት ታደርጋለህ የማትባል ጌታ ስትመጣ ግን ማስገረም ማስደነቅን የምታውቅ ጌታ አደራረገን ይዘ አሰራረን ይዘ በዚች ወጣት ህይወት ላይና አሜን። ጭንገፋ ሞት ሽባነት ድንገት ሰው አፍ ላይ መግባት ከሷ ህይወት ዘመን ላይ ዛሬ ይቋረጥ። አሜን። ቸርነት እንዳደረክላት ታውቅ ዘንድ ወደ ጉያ ፈጥና ምትገባበት አቅም ይሰጣት። አሜን። ፈትቻታለሁ። አንዱ ለዘውስ ዳራ ተመሰደ ሰባት ነጻውጪ አጨብጨባችሁ ለጌታ ክብር።